ፕሮግራሙን በጌታ በኢየሱስ ክርስቶስ ስም ጀምራለሁ። ባላችሁበት ስፍራ ሁሉ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። ዛሬ እግዚአብሔር ወዶና ፈቅዶ ከአንድ ስፍራ የእግዚአብሔርን ቃል አብረን እናያለን። እግዚአብሔር እንድናገረን ልባችን እናዘጋጃለን። የሰው መዘጋጀት የልብ መዘጋጀት ከሰው ነው ይላል፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ይላል። ስለዚህ እንዘጋጅ። ባዶ ነገራችን እግዚአብሔር እንዲሞላ፣ እግዚአብሔር እንድናገረን፣ እግዚአብሔር ማስተዋልና ጥበብ እንድሰጠን እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። ስለዚህ ሰዓትና ጊዜ እናመሰግናለን። መንግስት ይባረክ፣ ዙፋን ይባረክ። ያስተምራቸው ዘንድ መልካሙ መንፈስን ሰጣቸው ተብሎ እንደተጻፈ የሚያስተምረን መልካሙ ያንተ መንፈስ በኢየሱስ ስም ይሰጠን። ቃልን በኢየሱስ ስም አስተምረን፣ ቃልን ተርትርልን። ይህንን ቃል የሚሰሙ ሰዎች ሁሉ የተባረኩ ይሁኑ። እነዚህን ሰዎች የምዋጋ መንፈስ በኢየሱስ ስም ተወጋ ይሁን። የልባቸውን ዙፋን እግዚአብሔር አንተ ብቻ ተቆጣጠር። አእምሯቸውን በኢየሱስ ስም ተቆጣጠር። አእምሮ ሁሉ የሚያልፍ የክርስቶስ ኢየሱስ ሰላም ይጠብቃቸዋል ተብሎ እንደተጻፈ የክርስቶስ ኢየሱስ ሰላም ሁለንተናቸውን እንዲቆጣጠራቸው ጸልያለሁ። ቀንበራቸው ሁሉ የተሰበረ ይሁን። ቀንበር የከበረባቸው የትኛውም አይነት ቀንበር በኢየሱስ ስም የተሰበረ ይሁን። ሸክማቸው በኢየሱስ ስም ይንከባለል። ቋጠሯቸው በኢየሱስ ስም የተፈታ ይሁን። ቋጠሮ ያለባቸው በኢየሱስ ስም ቋጠሯቸው ሁሉ ይፈታ። እንቆቅልሽ ያለባቸው እንቆቅልሻቸው በኢየሱስ ስም ይፈታ። እስራት ያለባቸው እስራታቸው በኢየሱስ ስም ይበጠስ። ቀንበሩን ከአንገቴ እሰብራለሁ፣ እስራትን እበጥሳለሁ ተብሎ እንደተጻፈ ቀንበሩን ከአንገታቸው ላይ እንድትሰብረው ጸልያለሁ። እስራታቸውን በኢየሱስ ስም ይበጠስ። በተለው መንገድ ጠላት የሚዋጋቸው በኢየሱስ ስም የጠላት ሐሳብና ይቅር በኢየሱስ ስም ፍረስ። ሰይጣን በኢየሱስ ስም ይመታ። ወገኖችን የሚገዳደር የወገኖችን በረከት የሚዋጋ መንፈስ በጌታ በኢየሱስ ስም ይመታ። ስለ ሁሉም ነገር እግዚአብሔር ተመስገን። አንተ ብቻ እለፍ፣ ክብሬን አሳየን። እኔ ግን በጽድቅ ፊትን አያለው ክብሬን ሳይጠግባለሁ እንዳለ በእውነት እግዚአብሔር ክብሬን ስናይ እንጠግባለን። በቃሌ በኢየሱስ ስም ክብሬ ይገለጥ። በቃልና በመንፈሴ እግዚአብሔር ተናገረን። የእግዚአብሔር ቃል ወገኖችን ያገኛቸው፣ የእግዚአብሔር መንፈስ ወገኖችን ያገኛቸው። አንተ ብቻ ተናገረን። ሰማት በእኛ ትይዩ ይከፈቱ። የእግዚአብሔር ክብር በሙላት ይገለጥ በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። የገባችሁ የክርስቶስ ኢየሱስ ሰላም ከሁላችሁ ጋር ይሁን። ሁልጊዜ የክርስቶስ ኢየሱስ ሰላም ከሁላችን ጋር አለ። እኔ የምሰጠው ሰላም አለ ኢየሱስ፣ ዓለም እንደምትሰጠው ሰላም አይደለም አለ። የክርስቶስ ኢየሱስ ሰላም ይለያል። የክርስቶስ ኢየሱስ ሰላም በሁኔታዎች የሚወሰን ሰላም አይደለም። ሰላም በማይመስልንበት ጊዜ ራሱ ምን አለ? የክርስቶስ ኢየሱስ ሰላም ጽኑ ነው፣ የጸና ሰላም ነው። የሰላም አለቃ ኢየሱስ ባለበት ስፍራ ሁልጊዜ ሰላማችን እግዚአብሔር ይጠብቃል። እስከ ዛሬ ድረስ የኖር ነው ጠላት ሳይኖር ቀርቶ ሳይሆን ሁኔታዎች ሳይረብሹን ሳይቀሩ ሳይሆን ኢየሱስ ክርስቶስ ከኛ ጋር ስላለ ነው። ዛሬ የጠበቀን የክርስቶስ ኢየሱስ ሰላም ነው። አእምሯችንን የጠበቀ የክርስቶስ ኢየሱስ ሰላም ነው። ስለዚህ ከአንድ ስፍራ የእግዚአብሔርን ቃል እናያለን። የእግዚአብሔር ቃል በትንቢተ ኢሳይያስ ምዕራፍ 29 ቁጥር
13 እስከ 24 ያለው እናያለን። የእግዚአብሔርን ቃል The Book of the Prophet Isaiah chapter 29 verse 13 through 24 ኢሳይያስ ራጅቸ በቆና ደም ይሰገል ለኮብሰ ኩደ ሸኒ ለኮብሰ ኩደ ሰዲቲ አማ ደም ያፍሩት የእግዚአብሔርን ቃል አነባለሁ። ጌታም ይህዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከኔ የራቀ ነው እና በሰዎች ስርዓትና ትምህርት ብቻ ይፈራኛልና ስለዚህ ነው ድንቅ ነገርን በዚህ ህዝብ መካከል ድንቅ ነገርን ታምራትንም እንደገና አደርጋለሁ። የጥበበኞችም ጥበብ ትጠፋለች፣ የአስተዋዮችም ማስተዋል ትሰወራለች። ምክራቸውን ጥልቅ አድርገው ከእግዚአብሔር ለሚሰውሩ ስራቸውንም በጨለማ ውስጥ አድርገው ማን ያየናል ወይስ ማን ያውቀናል ለሚሉ ወዮላቸው። ይህ የእናንተ ጠማማነት ነው። እንደ ሸክላ ሰሪ ጭቃ የምትቆጠሩ አይደላችሁምን? በውኑ ስራ ሰሪውን አልሰራኝን ይለዋልን? ወይስ የተደረገውን አድራጊውን አታስተውልም ይለዋልን? ሊባኖስ እንደ ፍሬያማ እርሻ ዱር ልቆጠር ልለወጥ ፍሬያማ እርሻ እንደ ዱር ልቆጠር ጥቂት ዘመን የቀረ አይደለምን? በዚያን ቀን የደንቆሮች አይኖች ከጭጋግና ከጨለማ ተለይቶ ያያሉ። የዋን ደስታቸውን በእግዚአብሔር ያበዛሉ። በሰዎች መካከል ያሉ ችግረኞችም ሐሰትን በእስራኤል ቅዱስ ያደርጋሉ። ጨካኙ ሰው አልቋልና ፌዘኛውም ጠፍቷልና ለኃጢአትም የደፈጡ ሁሉ ይቆረጣሉና እነዚህም ሰውን በነገር በደለኛ የሚያደርጉ በበርም ለሚገጽጹ አሽክላ የሚያኖሩ ጻድቁንም በከንቱ ነገር የሚያስቱ ናቸው። ስለዚህ አብርሃምን የተበጀ እግዚአብሔር ስለ ያዕቆብ ቤት እንዲህ ይላል፣ ያዕቆብ አሁን አያፍርም፣ ፊቱም አሁን አይለወጥም። ነገር ግን የእጄን ስራ ልጆቹን በመካከሉ ባያቸው ጊዜ ስሜን ይቀድሳሉ፣ ያዕቆብንም ቅዱስ ይቀድሳሉ፣ የእስራኤልን አምላክ ይፈራሉ፣ በመንፈስም የሳቱ ማስተዋልን ያውቃሉ፣ የሚያገረምሩም ትምህርትን ይቀበላሉ ይላል። በዚህ ስፍራ ላይ የምናገረው የእግዚአብሔር ቃል ኢሳይያስ ነው። ይህንን በዚህ ስፍራ የምተነብየው በዚህ ስፍራ ላይ እግዚአብሔር ብዙውን ጊዜ እግዚአብሔር ያለው ከውጭ ማንነታችን ይልቅ ከውስጥ ማንነታችን ጋር ነው። የእግዚአብሔር ቃል እንደምናገር እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነው። ብዙ ሰዎች የሚያውቁን በውጫችን ነው። አንዳንድ ነገር ግን ከውስጣችንም የሚገለጡ እስከሚያዩን ድረስ ወይም ደግሞ እስከሚረዱ ድረስ ጊዜ ይፈጃል። እግዚአብሔር ግን ውስጣችንን ያውቃል። ልብንና ኩላሊትን የሚመረምር የሰራዊት ጌታ እግዚአብሔር ነው። በኢሳይያስ እግዚአብሔር ስናገር እንደዚህ ይላል፣ ይህ ሕዝብ በአፉ ወደ እኔ ይቀርባልና ይላል። በአፉ ወደ እግዚአብሔር ይቀርባል፣ በከንፈሮቹም ያከብረኛል ይላል። እግዚአብሔር ይመስገን ይላል። እግዚአብሔር ይክበር ይላል። ክብሩ ይስፋ ይላል። ይዘምራል፣ ያሸበሽባል፣ ለእግዚአብሔር መስዋዕትን ያደርጋል ማለት ነው። እግዚአብሔር ግን ቅሬታ አለው። ምንም እንኳ እግዚአብሔር ይክበር ብልም፣ ምንም እንኳ እግዚአብሔር ይመስገን ብልም፣ ምንም እንኳ እግዚአብሔር የሚያመሰግን ባልም፣ ምንም እንኳ በአፉ እግዚአብሔርን ቢያመሰግን ልቡ ግን ከእግዚአብሔር ራቀ ነው።
በሰዎች ስርዓትና ትምህርት ብቻ ይፈራኛል ይላል። ብዙውን ጊዜ በውጭ ማንነት ብቻ ከተገለል ውስጣችን ደግሞ እግዚአብሔር ያውቃል። ብዙውን ጊዜ በየሰንበቱ እሁድ ቅዱሳን ወደ ተሰበሰቡበት ስፍራ መሄድ፣ አስራትን መክፈል፣ ፕሮቶኮል ጠብቆ ሁሉ ነገር ስርዓትን ማከናወን፣ መጽሐፍ ቅዱስ ይዞ መሄድ። በእርግጥ መጽሐፍ ቅዱስ ይዞ መሄድ ሰው ራሱ በጠፋበት ዘመን ነው። ይህ ለምን ሰው መጽሐፍ ቅዱስ ይዞ ይሄዳል ለማለት አይደለም። ከብሮ ስመታ ኤቭሪቲንግ ሲሆን ልቡ ከእግዚአብሔር ራቀ ሊሆን ይችላል። ለዛ ነው በአሞጽ ላይ የእግዚአብሔር ቃል ስናገር የዝማሬን ጩኸት ከኔ ዘንድ አርቅ ይላል። የመሰንቆን ዜማ አላደምጥም ይላል። የዝማሬን ጩኸት ከኔ አርቅ ይላል። የመሰንቆን ዜማ አላደምጥም ይላል። ጽድቅ እንደ ውሃ ፍርድም እንደማይደርቅ ፈሳሽ ይፍሰስላል። እግዚአብሔር የሽንገላ አምልኮን አይፈልግም። እግዚአብሔር የሚፈልገው አምልኮ የእውነትን አምልኮ ነው። በአዲስ ኪዳን የእግዚአብሔር ቃል እንደምናገር እግዚአብሔር መንፈስ ነው ይላል። የምሰግዱለትም በእውነትና በመንፈስ መሆን ይገባል ይላል። በሽንገላ እግዚአብሔርን ማምለክ አይቻልም። ማስመሰል አይቻልም። መሸንገል አይቻልም። እግዚአብሔርን በውሸት ማምለክ አይቻልም። እግዚአብሔር በውሸት የሚመለክ አምላክ አይደለም። እግዚአብሔር በእውነት የሚመለክ አምላክ ነው። እግዚአብሔር ከመስዋዕታችን ይልቅ እግዚአብሔር ከአገልግሎታችን ይልቅ ልባችንን ያያል። የውስጥ ልባችንን ያያል። ለዛ ነው መዝሙረኛ ዳዊት አቤቱ ንጹሕ ልብን ፍጠርልኝ ያለው። አቤቱ ንጹሕ ልብን ፍጠርልኝ አለ። የቀናውን መንፈስ በውስጥ አዲስ አለ። ንጹሕ ልብ ያስፈልጋል። ንጹሕ ልብ ሳይኖር ፓስተር መሆን ይቻላል፣ ነቢይ መሆን ይቻላል፣ ዘማሪ መሆን ይቻላል፣ የቤተ ክርስቲያን ወይም መሪ ወይም ሽማግሌ መሆን ይቻላል። በተለያየ አገልግሎት ሰው ዘርፍ ሊኖር ይችላል። እግዚአብሔር ግን ከእኔና ከእናንተ የሚፈልገው የእውነትን አምልኮ ነው። ለዛ ነው የዛሬው ርዕስ የጥበበኞችም ጥበብ ትጠፋለች ይችላል፣ የአስተዋዮችም ማስተዋል ትሰወራለች የምለው ነው። ኦጌሶኒ ኦጉማንሳኒ እምበደ ወሩ በቶኒ ውበናንሳኒ ሲ እነ ኮታ ያለ ሰገሌ ዋቀዩ። ለምን መሰላችሁ? ከእግዚአብሔር የመጣ ጥበብ አይጠፋም። ከላይ የመጣ ጥበብ የእግዚአብሔር ጥበብ አይጠፋም። የአጋንን ጥበብ ይጠፋል። ምድራዊ ጥበብ ይጠፋል። ሰዎች ክርስቲያን መስሎ እንደ ክርስቲያን ላይ ኖሩ ይችላሉ። ለዛ ነው ኢሳያስ ይህንን የተነበየው። ለካ በከንፈር እግዚአብሔርን ያመሰገኑ በአፍ እግዚአብሔርን ከፍ ከፍ ያደረጉ
ያ ሰው አምልኮ ከእግዚአብሔር ሊርቅ ይችላል። ስለዚህ እግዚአብሔር ምን አደርጋለሁ አለ? አንድ ነገር ምን አደርጋለሁ አለ? ድንቅ ነገር ምን አደርጋለሁ አለ? እግዚአብሔር ድንቅ ነገር ምን ያደርጋል? ታምራትንም እንደገና አደርጋለሁ አለ። ብዙውን ጊዜ ድንቅና ታምራት የሚሆነው ከሰዎች አለማመን የተነሳ ነው። ሰዎች የእግዚአብሔር ነገር ካላመኑ እግዚአብሔር ድንቅና ታምራትን ያደርጋል። የእግዚአብሔር ቃል ስናገር ሰዎች ምልክትን ይሹ ነበር። ጌታ ኢየሱስ ክርስቶስ በስጋ ወራት በሚመላለስበት ጊዜ እንደዚህ ብሎ ነው ተናገራቸው። ክፉና አመንዝራ ትውልድ ምን ይመለከታል? ምልክትን ይሻል ይላል። ምልክትን መፈለግ ምልክትን ካላየው ብሎ ሁልጊዜ ወደ እግዚአብሔር ቤት መሄድ የክፉና የአመንዝራ ትውልድ መለያ ነው። እግዚአብሔር እንዴት እንደዚህ ነገር ያደርጋል መሰላችሁ? የጥበበኞችን ጥበብ ያጠፋል እግዚአብሔር። ጥበብ አለን እያሉ ሰዎች እኛ ጠቢባን ነን እያሉ እግዚአብሔር ጥበባቸውን ከንቱ ያደርጋል። አሁንም ከእግዚአብሔር ያልሆነ ጥበብ ከንቱ ነው። ከሰማይ ያልተሰጠን ጥበብ ከምድር የተሰጠን ጥበብ ሁሉ ይጠፋል። የማይጠፋው ሰማያዊ ጥበብ ብቻ ነው። ለዛ ነው ጥበበኛው ሰሎሞን ሲናገር በእግዚአብሔር ጥበብ የተሞላው ሰሎሞን፣ በእግዚአብሔር ማስተዋል የተሞላው ሰሎሞን እንደዚህ አለ፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው አለ። ከእግዚአብሔር ነው ጥበብ መሰረቱ እግዚአብሔርን መፍራት ነው። ከእግዚአብሔር የሆኑ ሰዎች የጥበባቸው መሰረት የማስተዋላቸው መሰረት ምንድን ነው? እግዚአብሔርን መፍራት ነው። ኢዮብም ይህንን ቃል ስናገር እግዚአብሔርን መፍራት ጥበብ ነው፣ ከኃጢአትም መራቅ ማስተዋል ነው አለ። ከኃጢአት መራቅ ከእግዚአብሔር ያልሆነ ማስተዋል ይሰወራል። ጥበበኞች ናቸው ግን ጥበባቸው ከንቱ ይሆናል። አስተዋዮች ይመስላሉ ነገር ግን ማስተዋላቸው ይሰወራል። ምክንያቱም ከኃጢአት ስለማይርቁ የኃጢአትን ሕይወት የተለማመዱ ኃጢአትን ውሃ እየጠጡ እግዚአብሔርን ማምለክ አይቻልም። እውነተኛ አምልኮ በመንፈስ የሆነ አምልኮ ሲሆን በእውነት እግዚአብሔርን ማምለክ ያስፈልጋል። በንጹህ ልብ፣ በቅንነት፣ በፍጹም ቅንነት። እግዚአብሔር የብዙ መስዋዕትን ነገር አይፈልግም። እግዚአብሔር የሚፈልገው ልባችን ነው። ንጹህ ልብን ይፈልጋል እግዚአብሔር። ከኔና ከእናንተ እግዚአብሔር ምንን ይፈልጋል? ንጹህ ልብን ይፈጥራል ይፈልጋል እግዚአብሔር። ለዛ ነው ዳዊት አቤቱ ንጹህ ልብን ፍጥረልኝ ብሎ የሚማጸ ነው። እግዚአብሔር ልባቸው ገር ለሆኑ ሰዎች ቃሉን ይናገራል። ዛሬ ለምንሰማው ለእግዚአብሔር ቃል ልባችን ገር መሆን ያስፈልጋል። ልባችን ለእግዚአብሔር ቃል ገር መሆን ያስፈልጋል።
ምክራቸውን ጥልቅ አድርገው ከእግዚአብሔር ለምሰውሩ ይላል። ስራቸውን በጨለማ አድርገው ማን ያውቀናል የሚሉ ሁሉ ነገር በእግዚአብሔር ዘንድ የተገለጠ ነው። ማንም ፍጥረት በእግዚአብሔር ፊት ሊሰውር አይችልም። የእግዚአብሔር ስም ተመሰገነ ይሁን። ቁጥር አለፍ አለፍ አድርጌ ያነባለሁ አያለሁ። ቁጥር 19 ላይ የዋን ደስታቸውን በእግዚአብሔር ያበዛሉ ይላል። የእግዚአብሔር ቃል ስናገር የዋን ብፁዓን ናቸው ይላል። ለምን ሲባል ምድርን ይወርሳሉ ይላል። ከእግዚአብሔር የሆነ የዋነት ማለት ነው። ጌታ ኢየሱስ ክርስቶስም እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ከእኔም ተማሩ አለ። እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ አለ። ቀንበሬም ልዝብ ሸክሜም ቀሊል ነው አለ። የዋነት ከማንም ሰው አይማርም። እውነተኛ የዋነት የምናገኘው ከሞዴላችን የሆነው የአዲስ ኪዳን መካከለኛ ከሆነው ከናዝረቱ ኢየሱስ ነው። ሞዴላችን ኢየሱስ ነው። መሪያችን ኢየሱስ ነው። እኛ የምንቀረጸው በኢየሱስ ነው። ክርስቶስን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይላል። የእኛ ሞዴላችን ኢየሱስ ነው። የዋን ደስታቸውን በእግዚአብሔር ያበዛሉ ይላል። ሁልጊዜ የዋ የሆኑ ሰዎች በእግዚአብሔር ዘንድ ደስታቸውን ያበዛሉ። በሰዎችም መካከል ያሉ ችግረኞች ሐሰትን በእስራኤል ቅዱስ ያደርጋሉ ይላል። ክብር ለእግዚአብሔር ይሁን። ጨካኙ ሰው አልቋል ይላል። ጨካኙ ሰው አልቋል ይላል። ቀርታ ቁጥር 22 ላይ ስለዚህ አብርሃምን የተበጀ እግዚአብሔር ስለ ያዕቆብ ቤት እንዲህ ይላል። ያዕቆብ አሁን አያፍርም ይላል። እግዚአብሔር ያዕቆብን አያሳፍርም። ዛሬ ያዕቆብ ማን ነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ የተቀበላችሁ ሁሉ እናንት ያዕቆብ እስራኤል ናቸው። እናንተ የእግዚአብሔር ልጆች በክርስቶስ ኢየሱስ ደም የተዋጃችሁ በሙሉ ያዕቆብ ልጆች ናቸው። ምንም እንኳ በስጋ ያዕቆብ ልጆች ባትሆኑም፣ የእስራኤል ልጆች ባትሆኑም፣ በመንፈስ የአብርሃም ልጆች ናቸው። እኛ ሁላችን በመንፈስ የአብርሃም ልጆች ነን። የአብርሃም ልጅ ልጅ ነን። ምክንያቱም በተስፋ ቃል ወራሾች ነን። እያንዳንዳችን የተስፋ ቃል ወራሾች ነን። እግዚአብሔር የልጅነት ስልጣን የሰጠን ከሁሉ ነገር ጋር ነው። የልጅነት ስልጣን ማለት ቀላል ስልጣን አይደለም። ከስልጣናት ሁሉ የሚበልጥ ስልጣን ነው። በአዲስ ኪዳን ትልቁ ስልጣን የእግዚአብሔር የልጅነት ስልጣን ነው። የእግዚአብሔር ልጆች እንድንሆን እግዚአብሔር ስልጣንን ሰጠን። ስለዚህ የተስፋ ቃል ወራሾች ነን። የመንግስተ ሰማያት ወራሾች ነን ማለት ነው። ማንም ሰው የእግዚአብሔር ልጅ ካልሆነ፣ ማንም ሰው
ክርስቶስን የማምን ከሆነ የዘላለም ሕይወት ሊያገኝ አይችልም። የዘላለም ሕይወት ለማግኘት የእግዚአብሔር ልጆች መሆን ያስፈልጋል። የእግዚአብሔር ልጆች ያልሆኑ ሰዎች የእግዚአብሔርን መንግሥት ሊወርሱ አይችሉም። ምክንያቱም የእግዚአብሔር ቃል ይናገራል። ያዕቆብ አሁን አፍርም ይላል። ዛሬ በእግዚአብሔር ታመናችሁ ወገኖቼ አታፍሩም፣ ፊታችሁም አይለወጥም፣ ፊታችሁም አይተክዝም ማለት ነው። ትካዘን በእግዚአብሔር ጣለ ጣል ይላል፣ እግዚአብሔርም ይደግፋል ይላል። ፊቴ አይለወጥም። የእፍረት ዘመን አበቃ። አታፍርምና አትፍሪ አለ። አትዋረጅምና አትደንግጪ። የሕፃንነት እፍረትሽን ትሸረሸዋለች፣ የመበለትሽን ስድብ ከእንግዲህ ወዲህ አታስብም። ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። ዛሬ ከእግዚአብሔር ጋር የሆናችሁ ወገኖቼ አታፍሩም። የእፍረት ዘመን አበቃ። የማፈር ዘመን አበቃ። በክርስቶስ ውስጥ ያላችሁ ወገኖቼ የእግዚአብሔር ጸጋ በእናንተ ላይ አለ። ክርስቶስ ኢየሱስን እንደ ግል አዳኛችሁ የተቀበላችሁ ወገኖቼ እናንተ አታፍሩም። የእፍረት ዘመን አበቃ። የማፈር ዘመን አበቃ። ይህን በእናንተ ውስጥ ያለው ጥበብ አይጠፋም፣ ምክንያቱም ሰማያዊ ጥበብ ስለሆነ። ሰማያዊ ጥበብ ስላለን በእኛ ውስጥ ያለው ጥበብ አይጠፋም። የጥበበኞች ጥበብ ግን ትጠፋለች ይችላል። እናቃለን የምሉ ከእናንተ የበለጠ እናቃለን እንመራመራለን የምሉ ሰዎች እውቀታቸው ስንፍና ይሆናል። ከእንግዲህ በኋላ ብልህ አይሆኑም። በብልጣብጥነት ማንም ሰው ከእግዚአብሔር ውጭ ጠቢብ የሚመስለው ሞኝ ነው። ማንም ሰው ከእግዚአብሔር ውጭ አስተዋይ ቢመስል ሞኝ ነው። ምክንያቱም የጥበበኞችን ጥበብ እግዚአብሔር አጠፋለሁ ብለዋል። የአስተዋዮችን ማስተዋል እግዚአብሔር ይሰውራል። እውቀታቸው ወደ ስንፍና ይለወጣል ይላል። ከእግዚአብሔር ያልሆነ ጥበብ እና እውቀት ከንቱ ነው። ዛሬ እውቀት ይመስላል እንጂ የሚወርቅ ነገር ነው፣ ውዳቂ ነው። ጉልበት ያለው እግዚአብሔር ነው። ስለዚህ ያዕቆብን ቅዱስ ይቀድሳለሁ ይላል። የእስራኤል አምላክን ይፈራሉ ይላል። በዛን ጊዜ በመንፈስ መሳቱ ማስተዋልን ያውቃሉ ይላል። የሚያጎረሩሙም ትምህርትን ይቀበላሉ ይላል። የጥበበኞች ጥበብ ትጠፋለች፣ የአስተዋዮችን ማስተዋል ትሰወራለች። ነገር ግን በእግዚአብሔር የታመኑ አያፍሩም። ፊቴ አያፍርም። ዛሬ ወንድሜና እህቴ እግዚአብሔርን የምትፈሩ ጥበብ አለን የምሉ ሰዎች እናንተን የቀደሙ እንዳይመስላችሁ። እኛ እናስተውላለን የምሉ እናንተን የሚቀድሙ እንዳይመስላችሁ። ከእናንተ ብልጥ የሚመስሉ እናንተን የቀደሙ እንዳይመስላችሁ። እናንተን ሊቀድሙ አይችሉም። ምክንያቱም እግዚአብሔር ከእናንተ ጋር ስላለ ፊታችሁ አያፍርም። ምክንያቱም እናንተ ውስጥ ያለ ጥበብ ሰማያዊ ጥበብ ነው።
ሰማያዊ ጥበብ ደግሞ አያልፍም። ለዘላለም የሚኖር ጥበብ ነው። የእግዚአብሔር መንግስት የሚያስወርስ ጥበብ ነው። እግዚአብሔር ለእናንተ ሰጠው ማስተዋል ዘመን የማይሽረው ማስተዋል ነው። ማስተዋላችሁ ሁሉ ይበዛል። እግዚአብሔር የሚፈሩ በዳንኤል ላይ እንደምናገር ጥበበኞቹም እንደ ጥበብ ጥበበኞቹም እንደ ጽድቅ ይላል። ጥበበኞቹም እንደ ጽድቅ ይላል። ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ይደምቃሉ፣ ለዘላለም ይደምቃሉ ይላል። ጥበበኞቹ እንደ ሰማይ ጸዳል፣ ብዙ ሰዎችንም ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ይላል። የዓለም ጥበብ ስትጠፋለች፣ መሰረቱ ምድራዊ የሆነ ጥበብ ዛሬ ሊኖር ይችላል፣ ነገር ግን ጠፊ ነው፣ ይጠፋል። ሰው ሰራሽ ጥበብ ይጠፋል። ሰው ሰራሽ ማስተዋል ይጠፋል። የማይጠፋው ማስተዋል ግን ለዘላለም የሚኖር ጥበብ ግን ከእግዚአብሔር የሆነ ጥበብ ነው። ለዛ ነው የእግዚአብሔር ቃል ስናገር የጥበበኞችን ጥበብ አጠፋለሁ የምለው፣ የአስተዋዮቹን ማስተዋል እሰውራለሁ ይላል። ዛሬ ግን የገዘፉ መስሉናል፣ እኛን የሚገዙ መስሉናል። ነገር ግን አይገዙንም። የሚገዛን ንጉሳችን ኢየሱስ ነው። እስከ ጽዮን ድረስ እኛን የሚገዛን ኢየሱስ ነው። ስለዚህ በእውነትና በመንፈስ እግዚአብሔርን ማምለክ ያስፈልጋል። ከእኔና ከእናንተ እግዚአብሔር ምን ይፈልጋል? በእውነትና በመንፈስ እንድናመልክ ነው። እግዚአብሔር የሚገለጠው በእውነትና በመንፈስ ውስጥ ብቻ ነው። ከዛ ውጭ እግዚአብሔር አይገለጥም። የስጋ ጥበብ ባለበት ስፍራ፣ የስጋ ፕሮቶኮል ባለበት ስፍራ እግዚአብሔር አይገለጥም። የሰዎች ማንነት ባለበት ስፍራ፣ የሰዎች ስልት ባለበት ስፍራ እግዚአብሔር አይገለጥም። እግዚአብሔር ከሕያዋን ጋር ይገለጣል። ክብር ለእግዚአብሔር ይሁን። በዚሁ ጸልየን እናበቃለን። እግዚአብሔር አምላካችንና አባታችን ሆይ በኢየሱስ ስም ተባረክ። የጥበበኞች ጥበብ ትጠፋለች፣ የአስተዋይም ማስተዋል ትሰወራለች ብለሃል። በእውነት እግዚአብሔር ሆይ ከምጠፋው ጥበብ ጎን እንዳንቆም ጸልያለሁ። ከምጠፋው ማስተዋል ከምሰወረው ማስተዋል ጋር እንዳንሆን ጸልያለሁ። በእውነት እግዚአብሔር ሆይ ከአንተ ጋር እንድንሆን ጸልያለሁ። አንተን ብቻ እንድናይ ጸልያለሁ። በእውነትና በመንፈስ እንድናመልክ ወገኖቼ በመንፈስና በእውነት እንዲያመልኩ ጸልያለሁ። ይህ ቃል በውስጣችን ስር እንድሰድ ጸልያለሁ። ልባችን እንዳይሸፍት ጸልያለሁ። በእውነት እግዚአብሔር ሆይ ወገኖቼ እንዳያፍሩ ጸልያለሁ። አፍሬናል ለሚሉ ፊታችሁ አያፍርም ስላልክ ተመስገን። እግዚአብሔር ሆይ እናፈራለን፣ አፍረት አለብን የሚሉ ሰዎች እግዚአብሔር ለነሱ ስለተናገርካቸው ተመስገን። እግዚአብሔር ሆይ የፈሩ ሰዎችን ስላበረታታቸው ተመስገን። የተናቁ ሰዎችን ከፍ ከፍ ስላደረግካቸው ተመስገን። ትዕቢተኞችን የትዕቢታቸውን እግዚአብሔር ሆይ ልክ ስላስታወቅ ተመስገን። ትሑታንን በበጎነት ስለምታጠግብ ተመስገን። ትሑታን የሆኑ በአንተ ነገር ስለምጠግቡ ተመስገን። ትሑታን የሆኑ በአንተ ነገር ስለምከብሩ ተመስገን።
ትሑታን የሆኑ በአንተ ነገር ስለምደሰቱ እናመሰግናለን። በእውነት እግዚአብሔር እኒን ቃል የምሰሙ ሰዎች ሁሉ ማንም ሰው ነፍሱ እንዳይጠፋ ጸልያለሁ። ከዘላለም ሕይወት እንዳይጎድሉ ጸልያለሁ። ከሕይወት ጎዳና እንዳይጎድሉ ጸልያለሁ። ከበረከት እንዳይጎድሉ ጸልያለሁ። አንተ ብቻ እንድታግዛቸው ጸልያለሁ። በከንፈራቸው ብቻ ሳይሆን በልባቸው አንተን እንዲያመልኩ ጸልያለሁ። ይህንን ስለምታደርግ ሁሉ ተመስገን። በጌታ በኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም ብሩክ ይሁን። በዚሁ ላይ እናጠናቅቃለን። በእግዚአብሔር በረከት እጨርሳለሁ። የአብርሃም በረከት፣ የይስሐቅ በረከት፣ የያዕቆብ በረከት፣ የዮሴፍ በረከት፣ የነቢያት በረከት፣ የሐዋርያት በረከት፣ የአዲስ ኪዳን በረከት፣ የመንፈስ ቅዱስ በረከት ከሁላችሁ ጋር ይሁን። እግዚአብሔር ጠብቃችሁ፣ እግዚአብሔር ፊቱን ወደ እናንተ ይመልስላችሁ፣ እግዚአብሔር ሰላሙን ይስጣችሁ፣ ይራራላችሁ። እግዚአብሔር እንደሚባላ እሳት ሆኖ ከፊት ለፊታችሁ ይውጣ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ ከትውልድ እስከ ትውልድ ድረስ አሜን አሜን። ለሆነው እግዚአብሔር ቢፈቅድ ብኖር ሌላ ጊዜ በሌላ ርዕስ እስከምገናኛችሁ ድረስ የእግዚአብሔር ጸጋ ይብዛላችሁ እያልኩ ሻሎም ብዬ እሰናበታችኋለሁ።